ስፖንሰሮቻችን እጅግ አርገን ነው እናመሰግነው በቅዳሜነት ወደምንመለከተው ያገር ውስጥ ጉዳይ ነው ማልፈው በተያዘው በጀት አመት ባለፈው 9 ወራት 2371 የምግብ አይነቶች በመዝገባ የገበያ ፈቃድነት ተሰጣቸው ኢትዮጵያ ምግብና መድኃኒት ባለስልጣን አስተውቋል ባለስልጣኑ የምግቦችን ጥራትና ደህንነት ማረጋገጥ የሚያስችሉ የተቀናጀና የተጠናከረ ስራዎችን ያከናወነ ስለመሆኑ የባለስልጣኑ የምግብ ዘርፍ ምክትል ዳይሬክተር አቶ ነጋሽ ስሜ ናቸው የተናገሩት ህጎት የምግብ ንግድ ዝውውርና ምግብን ከባዕድ ነገር ጋር መቀላቀልን ከመቆጣጠር አንጻርም የቁጥጥር ስራው በተጠናከረ መልኩ እየተከናወነ ስለመሆኑ ማብራርተዋል ለቁጥጥር ስራውም ደረጃውን የጠበቀ የምግብ ላብራቶሪ በማደራጀትም በቴክኖሎጂ በማስደገፍ እየተሰራ እንደሚገኝ ነው የተናገሩት ፍቃድ ያገኙ ድርጅቶችም የሀገር ውስጥ አምራችን ድርጅቶችና ከውጭ የሚያስመጡ እንደሆኑም ጨምረው ጠቁመዋል ሐላፊው ፍቃድ ካገኙ የምግብ አይነቶች መካከለም የለስላሳ መጠጦች የታሸጉ ምግቦች የታሸገ ውሃ የለውዝ ቅቤና ጣፋጭ ምግቦች እንደሚገኙበትም ለአብነት አንስተዋል ባለስልጣኑ በምግብ አይነቶች የመዝገባ ፈቃድ መስጠት ከጀመረ 4 አመታት በላይ እንደሆነውና በዚህም ጊዜ ውስጥ ከ6000 በላይ ለሚሆኑ የምግብ አይነቶች ፈቃድ መስጠቱ ተገልጿል ዘገባው የኢትዮጵያ ዜና አገልግሎት ነው ተመርሰናሉ ታማት ካልቹቻችን የምስቱፋና አስተናችን የቢዝነስ ጉዳዮችን ወደ እናንተ ያደረሰ ነው የሚገኘው ከውጭ ወደ ያዝነው የቢዝነስ ጉዳይ ነው ማልፈው አሜሪካ ለዩክሬን አፋጣኝ የገንዘብ ድጋፍ እንዲደረግ በቡድን 7 አባል አገራት የፋይናንስ ጉባኤ ላይ መናገራው ተሰምቷል አሜሪካ በመድረኩ ለዩክሬን ከሚደረጉ ድጋፍ በተጨማሪም የቡድን 7 አባል አገራት በቻይና የንግድ እንቅስቃሴ ላይም ወጣ አቋም እንዲይዙ ጠይቃለች ነው የተባለው በዚህም አሜሪካ በአባል አገራቱ እቀባ የተደረገባቸው የሩሲያ ሀብቶች ለዩክሬን ተጨማሪ የገንዘብ ምንጭ እንዲሆኑ መክራሳ ማቅረባን አሶሺየትድ ፕሬስ በዘገባው ጠቅሷል በዚህም የአሜሪካ የግምጃ ቤት ኃላፊዋ ጃኔት ያለን በአውሮፓ ከተያዘው የሩሲያ ማዕከላዊ ባንክ መጠባበቂያ ገንዘብ ላይ 260 ቢሊዮን ዶላር ለዩክሬን እንዲሰጥ ሐሳብ አቅርበዋል አሁን ላይ ለዩክሬን አፋጣኝ ድጋፍ ያስፈልጋታል ያሉት ኃላፊዋ እየጨመረ የመጣው የሩሲያ ጥቃትን ለመመከት ይህ አማራጭን መከተል ይገባልም ነው ያሉት በጣሊያን እየተካሄደ በሚገኘው የአባል አገራቱ ስብሰባ ላይ የተቋማት ኃላፊዎችን ጨምሮ የተለያዩ ባለድርሻ አካላት እየተሳተፉበት ነው የሚገኙት ዘገባው የአሶሺየትድ ፕሬስ ነው ወደ መልካቾቻችን ለምሽቱ ፋና 90 ያዘጋጀናቸው የቢዝነስ ጉዳዮቻችን የተከታተላችሁትን ይመስሉ ነበር በረከት ተካልኛ ብራችሁ ቆይታ አድርጋለሁኝ ከቀሪ ፋና 90 ጉዳዮች ጋር መልካም ጊዜ ይሁንላችሁ